እሺ ሰዎች ዛሬ ቲዩቶሪያል ነው ማሳያችሁ እንዴት እኔ ቪዲዮ እንደማቀናበር ሙሉ ቲዩቶሪያሉ ነው ማሳያችሁ ሲል ልቀይር እና እንደምታዩት እዚህ ጋር አጠር ብዬ እና ማቀናበርበት ሙሉ ሶፍትዌር የምጠቀምበት ነው ቪዲዮ የምሰራበት ቪዲዮ የማቀናበርበት ደግሞ Adobe Premiere Pro CC 2015 ይባላል። አዶቢን ስከፍቱት እንደዚህ ነገር ታያላችሁ ማለት ነው። ፕሮጀክት የኦፕን ፕሮጀክት ምናምን ኒው ከፈለ ኒው ብላችሁ አዲስ ክሬት ታረጋላችሁ ማለት ነው። ስም ትሰጡታላችሁ። ለምሳሌ ዝም ብዬ ቲዩቶሪያል ለውና ኦኬ ነካለው ማለት ነው። ከዛ ኦኬ ከነካው በኋላ ኮምፒውተሩ ትንሽ ስለሚያዝግ ነው እና ቆንጆ ፐርፎርማንስ ኮምፒውተር መኖር አለባችሁ። ይሄን ሶፍትዌር ስትጠቀሙ አንዳንዴ አዝግ የሆነ ኮምፒውተር ወይም ራም እንደምታዩት ኮምፒውተራችን ወደ ሌላ ነገር ተቀየሩ። እዚህ ጋር ደግሞ ክሬቲቭ ክላውድ ዴስክቶፕ የሚል ነገር ይመጣል። ይሄንን ፑት ብላችሁ ማስቀመጥ ትችላላችሁ። ለጊዜው ኢንተርኔት ስለሌለኝ አፕዴት ስላላረኩት ነው እና እንደምታዩት ይህ ይመስላል እኔ ማቀናበርበት ሶፍትዌር እና እዚህ ጋር ፕሮጀክታችን ስም፣ ሚዲያ፣ ላይብራሪ፣ ኢንፎ፣ ኢፌክት፣ ሶርስ ምናምን ብዙ ነገር አለ። እኔ አሁን ቀደም ብዬ ላሳያችሁ እንዴት ቪዲዮ ወደዚህ ሶፍትዌር መክተት ትችላላችሁ የሚለውን ነገር መጀመሪያ እዚች ጋር ደብል ክሊክ ታደርጋላችሁ። ደብል ክሊክ ኮምፒውተራችሁን ይከፍትላችኋል እና ቪዲዮአችሁን ትመርጣላችሁ ማለት ነው። ለምሳሌ እኔ ለቲዩቶሪያል ያክል አንድ ቪዲዮ ልውሰድ። ለምሳሌ ኮፒራይትም እንዳይያዝብኝ የራሴ ቪዲዮ ላርገው። ቪዲዮ የፈለጋችሁትን ከራሳችሁ ትመርጣላችሁ ማለት ነው። አሁን እኔ ለምሳሌ ይሄን ልውሰደው። ይሄ ነገር ደጋግሞ ይመጣል። ኤክስ ማለት ትችላላችሁ ካዛጋችሁ፣ ግን ድጋሚ ስለሚመጣ ነው። እሺ እንደምታዩት ላይታያችሁ ይችላል። እዚህ ጋር ቆይ አንዴ ካሜራ ላስተካክለው፣ በዚህኛው ጋር ላርገው። እሺ አሁን ሊታያችሁ ይችላል እና እዚች ጋር ቪዲዮ ትታያለች። እንደዚህ ወደ ጎን ካረጋችሁት ቪዲዮአችሁን ማንቀሳቀስ ትችላላችሁ። ከዛ ደብል ክሊክ ስታረጉት ሶርስ ላይ ይከትላችኋል ማለት ነው። እና እዚህ ጋር ከት ምናምን ሌላ ቪዲዮ ከፈለጋችሁ እቺን በተን እየነካችሁ ከት ማድረግ ትችላላችሁ ማለት ነው። ብዙ ቲዩቶሪያል እሰራላችኋለሁ ማለት ነው በዚህ በፕሪሚየር ፕሮ ቲዩቶሪያል ማለት ነው። እና ቪዲዮአችሁን ከት ለማድረግ እዚህ ጋር እንደምታዩት ከት አሁን እስከዚህ ነው የፈለኳት። ከዛ ድምጹን ቪዲዮን ለብቻ ከፈለጋችሁ እቺ ቪዲዮን ጫን ትሉና ወደዚህ ማድረግ ትችላላችሁ። ካያችሁት እዚህ ጋር ይሄ ተቀናብሮ መጨረሻ ላይ የሚታየው ቪዲዮ ማለት ነው። ይሄ ደግሞ ይኸውላችሁ ነግራችኋለሁ ያዝገናል ትንሽ። ከዛ በኋላ እዚህ ጋር እንደምናየው ቪዲዮን ያስቀምጥልናል ማለት ነው። ቪዲዮ ከት ያረግናት ይቺ ብቻ ማለት ነው። ኦዲዮንም ከፈለግን ኦዲዮንም ጫን አድርገን ወደዚህ ውስጥ መክተት እንችላለን። በቀላሉ ሁለቱንም ከፈለጋችሁ እዚህ ምስሉ ላይ ጫን ብላችሁ ወደዚህ ማስቀመጥም ትችላላችሁ ማለት ነው። እዚች ራይት ክሊክ አድርገን ሪፕሌር ዲቴክቲቭ ስንለው ወደዛ ባክ ያደርግልናል። ከዛ በኋላ ሌላ ቪዲዮ መጨመር ከፈለግን ለምሳሌ እኔ ይሄኛው ቪዲዮ ከፈለኩት ይሄን ነካና ከዛ እስከዚች አረግና ይቺን ከታሪክ ቢያንስ እስከዚህ ከፈለኩት ቪዲዮንም ድምጹንም ስለምፈልገው እንደዚህ ያረጋለሁ እከተዋለሁ ማለት ነው። እንደምታዩት እዚህ ጋር ሲቀየር አያችሁ፣ ሲቀየር እዚች ጋር እንደምታዩት አያችሁ ሲቀየር ይሄ ታይም ላይን ይባላል። ድምጽም ለመክተት ከፈለጋችሁ ደብል ክሊክ ታረጉና የምትፈልጉትን ድምጽ ትመርጡና እዚች ጋር አሁን እኔ ድምጽ ከፈለኩት ይሄን ድምጽ ተናኩትና ዝም ብላችሁ ጫን አድርጋችሁም እዚህ መክተት ትችላላችሁ። ግን ትንሽ ድምጽ ከፈለኩኝ ከዚች ቢያንስ እስከ እዚህ ድረስ ድምጹን ከፈለኩኝ ድምጹን ብቻ ጫን አድርጌ ድምጹን እከተዋለሁ ማለት ነው። ከዛ እንደምታዩት ድምጽም ቪዲዮም አለ ማለት ነው። ይሄው ስከፍተው ግን እንደምታዩት ማውሮ ነገር ስለማይሰማ እዚች ጋር 3 ሰረዟን እንነካና ኦዲዮ ክሊፕ የሚላል። ከዛ በኋላ በምንከፍትበት ጊዜ ለምሳሌ ስንከፍተው ቪዲዮ
አንዱ እዚህ ጋር ያለው ድምጽ ነው። ይሄ ደግሞ የሙዚቃው ድምጽ ነው ማለት ነው። ይሄን ወረድ እናደርገዋለን ማለት ነው። እንደምታዩት አያችሁት? ስንጨምር ድምጽ ይጨምራል፣ መቀነስም እንችላለን። ከዛ እንደዚህ ነው ቪዲዮ ምሰራው ማለት ነው። ቪዲዮ ምሰራው እንደዚህ ነው ማለት ነው። እና ሴቭ ለማድረግ እንዴት ነው ካላችሁ፣ ሴቭ ለማድረግ ይሄን ታይም ላይናችሁን ትነኩና ኮንትሮል ኤም ወይም እዚች ጋር ፋይል ትገባላችሁ፣ ኤክስፖርት ትገባላችሁ። ኤክስፖርት ከገባችሁ በኋላ ሚዲያ ትነካላችሁ። ከዛ በኋላ ለምንድን ነው የምንለቁት ምናምን ብሎ እዚህ ጋር ያሳያችኋል። ለዩቲዩብ ትመርጣላችሁ ማለት ነው። ዩቲዩብ ኤችዲ መረጥኩኝ። ከዛ እዚች ጋር ስሙን እንጽፍለታለን ማለት ነው። ከዛ የቱ ጋር ሴቭ እንደምናደርግ እንጽፈና ሴቭ እንለዋለን። ከዛ ድምጹ ኦዲዮን እንልና ከዛ እዚች ጋር የምትገኘው ኤክስፖርት የምትለዋ መንካት ነው። ከዛ ራሱ ኤክስፖርት አድርጎ ይጨርሳል ማለት ነው። ያኔ ኤክስፖርት አድርጎ ሲጨርስ ቪዲዮአችንን ማየት እንችላለን ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ፒፕል ኦፍ ሰርስ ከወደዳችሁ ሰብስክራይብ ያደረጋችሁ፣ ከወደዳችሁት ሌላም ቱቶሪያል እሰራላችኋለሁ ቪዲዮ የምታቀናብሩበት። እንደ ሁልጊዜም ፒፕል ኦፍ ሰርስ ቻው።